ውዴትንቤት ቤት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ሲሆን ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን ወደ ዕብራውያን ሰዎች የተጻፈውን ደብዳቤ ወይም መልእክት እየተመለከትን 11ኛው የትምህርት ክፍለ ጊዜ ላይ ደርሰናል ምናልባት ያለፉትን እነዚህን የትምህርት ክፍሎች ለማየት እድል ያላገኛችሁ ብትኖሩ ትምህርቱ ተያያዥነት ያለው እንደመሆኑ መጠን ሙሉ ስዕሉን እንድትመለከቱ በትንቢት ቃል የወንጌል አገልግሎት የዩትዩብ እና የፌስቡክ ገጽ ላይ ሄዳችሁ እንድታዩ ልናደፋፍራችሁ እንወዳለን እንግዲህ በዚህ በ11ኛው የትምህርቱ ክፍል በዚሁ በዕብራውያን መልእክት ላይ ምዕራፍ 11 እና ምዕራፍ 12 የምንመለከት ይሆናል ወደዚህ ጥናታችን ከመግባታችን በፊት በጸሎት እንጀምራለን እንጸልይ እግዚአብሔር አፍቃሪ አባታችን እናመሰግናሃለን አንተ በተለየ መንገድ በቃልህ ወደ ብርሃን ስለምታመጣን እንደዚሁም ደግሞ የአንተን ማንነት ስለምትገልጥልን ለእኛም ያለህን ሐሳብ ፈቃድህን እንድናውቅ ስለምትረዳን ስለምታጽናናን ስለምታጸናን እጅግ አድርገን እናመሰግናሃለን አሁንም ቃልህን ስናጠና ስንመረምር ሳለ አንተ በቃልህ ልባችንን እንድትመረምር ጌታ አንተ በቃልህ አማካኝነት ደግሞ እምነታችንን እንድታጠነክርልን በአንተ ላይም በመታመን የሚገኘውን ሙሉ የሆነ ሰላምና ደስታ እንድናገኝ እንድትረዳን እንጸልያለን የእምነታችን ፍጹም አድራጊ የሆንከው አንተ ነህና ጀማሪውም በአንተ ላይ አይኖቻችን እስከ መጨረሻ እንዲተከሉ እርዳ በጌታ በኢየሱስ ክርስቶስ ስም አሜን እንግዲህ ጌታችን ኢየሱስ የእምነታችን ጀማሪና ፍጹም አድራጊ እንደሆነ ነው በዚህ የጥናታችን ክፍል የምንመለከተው የቀደም ብዬ እንደተናገርኩት በዕብራውያን ምራፍ 11 እና ምራፍ 12 ላይ ያተኮረ ጥናት ይሆናል ወደ ብራያን ሰዎች የጻፈውን ይህንን ደብዳቤ ብዙ ጊዜ ከፍተን የምናነበው በእነዚህ መራፎች ላይ ትኩረት አድርገን እንደሆነ አስባለሁ ምክንያቱም እነዚህ ሁለት መራፎች በጣም የታወቁ ብዙ ጊዜ የምናነባቸው ብዙ ጊዜ ስብከት የምንሰማባቸው መራፎች ናቸው ታዲያ በዚህ በምዕራፍ 11 እና በምዕራፍ 12 ላይ ስለ እምነት የሚናገርን ዋና ሀሳብ እንመለከታለን ጳውሎስ በዚህ መልእክቱ ላይ በመጨረሻ ንግግሩን ሲደመድም ለአማኞች ምሰሶ የሆነን አንኳር መልእክት አቀረበላቸው ይህ እምነት ይህ ደግሞ መልእክት በእምነት ላይ ያተኮረ ነበር የእምነትን ፍቺ ሲሰጥ እንደዚህ ይላል እምነትም ይላል በዕብራውያን ምራፍ 11 ቁጥር 1 ላይ ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ሲተረጉመው እናያለን እንግዲህ በእምነት አጠር ያለ እንዲህ ያስቀመጠውን ትርጉም ከገለጸ በኋላ በመቀጠል ደግሞ ይህንን እምነት በደንብ እንድንረዳ የሚረዱንን የተለያዩ በመጽሐፍ ቅዱሳችን ስማቸው የተጠቀሰን ሰዎች ታሪክ ይዘረዝርልናል እዛውም ላይ ምን ይለናል ዕብራን ምራፍ 11 ቁጥር 6 ላይ እምነት እግዚአብሔርን ደስ ለማሰኘት በቅድሚያ የሚያስፈልገን ነገር እንደሆነ ይናገራል ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሏልና እንደገና ደግሞ በእምነት የበረቱትን ከዘረዘረ በኋላ ለነሱ አለም አልተገባቸውም ብሎ ነበር የተናገረው እነዚህ በእርግጥም ታላላቅ ወንድና ሴት የእምነት ጀግኖች የረዳቸው ምንድን ነው ካልን እምነት እንደሆነ እዚሁ ላይ ጨምረን የምናየው ነጥብ ነው ስለዚህ እንግዲህ ለእኛም ቢሆን በዚህ የጀግኖች አዳራሽ ውስጥ ቦታ አለን በነሱ ህይወት የተገለጠውን እምነት ለመለማመድ የምንችለው ተመሳሳይ የሆነ የእምነት ጀማሪና ፍጹም አድራጊ ስላለን ነው እርሱም ጌታችን ኢየሱስ ክርስቶስ ነው እንግዲህ ወደ ውስጥ ገብተን በምንመለከትበት ጊዜ ጥናታችን የሚከተለውን አስተዋጽኦ ይከተላል በቅድሚያ በእምነት ስለመኖር እንመለከታለን ለዚህም ደግሞ ምሳሌ አድርጎ የጠቀሳቸው ሰዎች አሉ በተለይ ሶስቱ ላይ ትኩረት እናደርጋለን አብርሃምን እናያለን ሙሴን እናያለን እንደዚሁም ደግሞ የረአብን እምነት እንመለከታለን በመጨረሻ የእምነታችንን ጀማሪና ፍጹም አድራጊ የሆነውን ክርስቶስ ኢየሱስን በማየት ጥናታችንን ወደ ፍጻሜ እናመጣለን ማለት ነው እንግዲህ እዚህ ላይ በደንብ አድርገን ልናስተውል የሚገባን ነገር ቢኖር እምነት ወሳኝ ነገር ነው ይህ ጥናት ከዚህ የተነሳ እጅግ ወሳኝ ነው ጌታችን ኢየሱስ ክርስቶስ እስከ መጨረሻ የሚጸና እርሱ ይድናል ነበር ያለው እስከ መጨረሻ ምን ሆኖ ታማኝ ሆኖ የሚጸና እንደውም በመጨረሻው ዘመን ምን ያህል ወደኋላ ማፈግፈግ እንደሚኖር ከተለያየ ነገር የተነሳ ምን ያህል ወደኋላ ማፈግፈግ እንደሚኖር ከገለጸ በኋላ ምንድን ነበር ያለው የሰው ልጅ ሲመጣ እምነትን ያገኝ ይሆን ብሎ ነበር የተናገረው ምክንያቱም በመጨረሻ ወሳኝ የሆነው ነገርና ደግሞም ብርቅ የሚሆነው ነገር እምነት እንደሆነ ተጽፎልናል ያለ እምነት በእርግጥም እግዚአብሔር ደስ ማሰኘት አይቻልም ከእግዚአብሔር ጋር የምንገናኝበት ከእርሱ ጋርም ደግሞ ጉዟችንን የምናደርግበት ብቸኛው መንገድ የእምነት መንገድ ነው ለዚህ ነው እንግዲህ ይህንን ክፍል ትኩረት ሰጥተን ልናጠናው የሚያስፈልግን እስቲ በእምነት ስለመኖር በማየት እንጀምር በእምነት መኖር እንግዲህ ምን አለ በዚህ ቦታ ላይ አሁን ቀደም ብዬም እንደተናገርኩት በብራን ምዕራፍ 10 ከቁጥር 37 እስከ 38 ስናለብ ገና በጣም ጥቂት ጊዜ ነው ይልና ሊመጣ ያለውም ይመጣል አይዘገይም ጻድቅ ግን በእምነት ይኖራል ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል ራያን ምራፍ 10 ከቁጥር 37-38 እንግዲህ በዚህ ቦታ እንደምንመለከት በእምነት ስለመኖር ነው የተጻፈው በእምነት ስለመኖር የተጻፈውን ስንመለከት ደግሞ እግዚአብሔር በመታገስ መጠበቅን የሚናገርበትንም ክፍል እንመለከታለን ጌታችን ኢየሱስ ክርስቶስ ሊመጣ ያለው እሱ የሚመጣው እርሱ ይመጣል የተባለለት ጌታችን ኢየሱስ ክርስቶስ ነው ለዚህም ነው በእርግጥም ይመጣል የተባለው በብራያን ምራፍ 1 ቁጥር 11 ላይ ተነግሯል ሲሄድ ያያችሁት እሱ ራሱ ተመልሶ ይመጣል ተስፋ ተሰጥቷል ይህ ተስፋ ደግሞ ይፈጽመዋል ይህንን ግን ምን ያህልን እናንተ እናምናለን በእርግጥ መልሳችን አሁን ከሆነ እግዚአብሔር እምነታችንን አጥብቀን እንድንይዝ እምነታችንን ተጠማጥመን እንድንይዝ ያበረታታናል በእምነት መዋዠቅ ሲያጋጥመን እንኳን ሽልማታቸውን አሻግረው የተመለከቱትን ሰዎች ዝርዝር እንድንመለከት ይጋብዘናል ይህ እግዚአብሔር ቃል እነዚህ ታማኝ የነበሩ አሁን አንቀላፍተው ያሉ ሰዎች ከኛ ጋር ተስፋውን እየተጠባበቁ የሚገኙ እንደሆኑ ሁሉም ያንን ተስፋ በማየት በእምነት ከመጨረሻ ሩጫቸውን ወደ ፍጻሜ ሊያመጡ ይቻሉ እንደሆኑ ልናስታውስ ያስፈልጋል ማለት ነው እንግዲህ እግዚአብሔር ቃል ገብቷል ታማኝ ነው እምነታችን የመጣው ከእርሱ ታማኝነት የተነሳ ነው ይህ የአንድ ጊዜ ብቻ የእምነት ድርጊት አይደለም የእምነት ህይወት እንጂ ለዚህ ነው እንግዲህ እስከ ሞት ድረስ የታመን የታመንሁን የህይወትን አክሊል እሰጥሃለው በማለት በራይ ምዕራፍ ሁለት ቁጥር 10 ላይ የሚናገረው እንግዲህ በተለይ በዚህ በብራያን ምዕራፍ አስር ላይ ሄደን ስንመለከት ጳውሎስ የጠቀሰውን ጥቅስ ጻድቅ ግን በእምነት ይኖራል ብሎ የጠቀሰውን ጥቅስ ሄደን ስንመለከት በእምባቆም ላይ የምናገኘው የእግዚአብሔር ቃል መልእክት ነው በመጀመሪያ እምባቆም ነው ይህንን መልእክት ለእስራኤል ህዝብ አምጥቶ የነበረው ያን ጊዜ ደግሞ ህዝቡ እጅግ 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 ተስፋ የቆረጠበት በምርኮ ተወስዶ እጅግ ብዙ ነገር የተከበቡበት ጊዜ ነበረ በተለይም ደግሞ ባቢሎናውያን የእግዚአብሔር ህዝብ ያልሆኑት መተው በምርኮ ሊወስዷቸው እንደሆነ የተረዱበት ጊዜ ነበር ከዚህም የተነሳ እንዴት እግዚአብሔር አሳልፎ ይሰጠናል እንዴት የሆንብናል እያሉ የተጨናነቁበትም ጊዜ ነበር ነገር ግን አሁንም የተነገራቸው ነገር ቢኖር ይሄ ነው እግዚአብሔር በምንም ሁኔታ ውስጥ ብታልፉ ምንም አይነት የከበደ ነገር ቢመጣባችሁ እሱ ተስፋ የሰጠውን ይፈጽማል ያለውን ያደርጋል የተናገረው ይሆናል ስለዚህ በተስፋ ጠብቁት የሚል ነበር በተስፋ ደግሞ መጠበቅ እምነትን የሚጠይቅ ጉዳይ ስለሆነ ጻድቅ በእምነት ይኖራል ከእግዚአብሔር ጋር የሚራመድ ሰው እግዚአብሔር ታማኝ እንደሆነ አስተውሎ በእርሱ ታማኝነት ላይ እምነቱን አድርጎ እርሱም ታምኖ ይኖራል ይህን ነው እንግዲህ የተነገረው ወደኋላ ግን በእርሱ ነፍሴ ደስ አይላት። ወገኖች እኔና እናንተም ዛሬ እዚህ ላይ ቆም ልናስብ የሚገባን ነገር ቢሆን ይኸው ነው የእግዚአብሔር ታማኝነት ብቻ ነው እኔና እናንተን ወደ እምነት ሊጠራን የሚችለው ያም እምነት ነው ከሱ ጋር የሚያቆመን የሚያቆየን እስከ መጨረሻም ደግሞ የሚያኖረን እኛን በእምነት የሚሞላን ታማኝም አድርጎ የሚያኖረን ወደኋላ እንዳናፈገፍግ ከእርሱ ጋር የሚያጣብቀን በእርሱ ላይ የሚኖረን እምነት ነው ያደርገዋል ይፈጽመዋል ተስፋን የሰጠው እርሱ የታመነ ነው ብለን እምነታችንን የሙጥኝ ስንል አጥብቀን ስንይዝ ያ ነው እንግዲህ ማመንና መታመንን የሚያመጣልን እንግዲህ የእምነታችን ጀማሪ በምንልበት ጊዜ ይህን ማለታችን ነው እምነታችን ዝም ብሎ በባዶ ነገር ላይ የተንጠለጠለ አይደለም ይልቁንም በእግዚአብሔር ታማኝነት ላይ ነው የመሰረቱን የሚያደርገው የእግዚአብሔር ታማኝነት ደግሞ ጽኑ መሰረት ነው ምንም የማያነቃንቀው መሰረት ነው እንግዲህ ለዚህ ምሳሌ የሚሆኑን የተለያዩ ሰዎችን በዚህ በብራያን ምራፍ 11 የእምነት ጀግኖች ተብለው የሚጠቀሱት አሉ ነገር ግን ሶስቱን ነው በዋናነት የምንመለከተው በመጀመሪያ አንድ ብለን ስንነሳ አብርሃምና ሳራን ጥንዶቹን በጋራ እናገኛለን የነሱ እምነት በግጥ ከነሱ በፊት የነ አቤል የነ ኖህ ተጠቅሷል ቢሆንም ግን በዋናነት የምንመለከታቸው ታሪካቸውም ደግሞ ዘርዘር ብሎ የቀረበው በዚህ በዕብራያን ምዕራፍ 11 ላይ ሄደን ስንመለከት በመጀመሪያ የአብርሃምን ዝርዝር ታሪክ የምንመለከት ይሆናል በእርግጥም አብርሃም ስለሱ የተጻፈውን ሄዳችሁ ስትመለከቱ በጣም ረጅም ትንታኔ ነው ስለ አብርሃም የተሰጠው ሄኖክ ባጭር ነው የተገለጠው አቤል ባጭር ነው የተገለጠው ነው ባጭር ነው የተገለጠው ነገር ግን አብርሃም ጋር ስንሄድ ከቁጥር ስምንት ጀምረን ይዘልቃል ቃል እስከ ቁጥር ሀያ ድረስ እናገኛለን እናም በእርግጥም የአብርሃም እምነት ጎልቶ የቀረበ ሆኖ እንመለከታለን አብርሃም እምነቱን የገለጠበት የተለያየ የህይወት ምዕራፍ ነበረው ከዚህ ክፍል ላይ እንደምንመለከተው በመጀመሪያ አብርሃም እምነቱን የገለጠው እርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይላል ወዴትም እንደሚሄድ ሳያውቅ ወጣ ለእንግዶችም እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱት ከይስቅ ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ ካለፈ በኋላ ዘርን ለመፀነስ ኃይልን በእምነት አገኘች እያለ ይቀጥል ና በኋላ በጣም የሚገርመው ነገር ደግሞ አብርሃም በመጨረሻ ያንን በእንደዚ አይነት መንገድ የተቀበለው ልጁን እግዚአብሔር ሲፈት ነው በመስዋዕት መልክ እንዲያቀርብ እንደጠየቀው እንመለከታለን እንግዲህ ሳራ ልጅ መፀነስ አትችልም ነበር ምክንያቱ ግልጽ ነው ቢሆንም ግን ተስፋ የሰጠው ስለታመነች ከሎጂክ ጋር ወይም ደግሞ የሆናል አይሆንም ብለን እኛ ከምናስቀምጠው ነገር ጋር ውጊያ ገጠመች እግዚአብሔር መቼም አይዋሽም አለች በዕድሜ የገፋች ሴት የሞተን ሰው እንኳን ከመሰለው ሰው ልጅ ወለደች ከዚያም እግዚአብሔር አብርሃምን የሰጣቸውን ልጅ እንዲሰዋለት ጠየቀው ይላል አብርሃም እግዚአብሔር አስቀድሞ በፈጸማቸው ተስፋዎች ተመሰረቱት በዚያ መሰረት እምነቱን መጽናት ነበረበት እንግዲህ ወደ ኋላ ተመለከተ አብርሃም እግዚአብሔር እንዴት ነው ይህን ልጅ የሰጠኝ አለ አሁንስ አምጣ ብሎ ሲጠይቀኝ እሱ እንዴት ሃላፊነቱን አይወስድም በማለት ነበር የወጣው አብርሃም ከዚህ ሁሉ በኋላ ይህ ልጅ ሊሞት ሲል የተወለደ አይደለምን አለ የሞተውን ልጅ ማስነሳት ደግሞ ለእግዚአብሔር ቀላል አይደለምን ብሎ አሰበ በእግዚአብሔር ማመን ማለት ሊሆኑ የማይችሉ ነገሮችን ማመን ነው ምስጋና ይግባውና የማይቻሉ ነገሮች በእርሱ ይቻላሉ ስሙ ይባረግ እንግዲህ ወገኖቼ ከአብርሃም የምንማረው ትልቁ ነገር ቢኖር እምነት ማለት ተስፋ የሰጠውን እርሱም በመታመን ያደርገዋል ብሎ መታዘዝ በእርሱ ላይ ማረፍ ይህንን ነው እንግዲህ ከዚህ ከአብርሃም ህይወት የምንማረው አብርሃም በእግዚአብሔር ቃል ላይ ገና ሲጠራው ቃል ነው የሰጠው ያንን ቃል እንዲታመንበትም ነበር የተጠራው በዛ ቃል በታመነበትም ደግሞ መጠን እግዚአብሔር ቃሉን ሲፈጽም ተመለከተ እርግጥ ነው አብርሃም በእምነቱ ፍጹም ምንም ከን ያልነበረው ነበር ማለት አንችልም ይህ ደግሞ ለእኔና ለእናንተ መጽናናትን ያመጣል ብዬ አስባለሁ ምክንያቱም አንዳንድ ጊዜ እንደነዚህ አይነት ታሪኮችን ስንመለከት በመካከል ምንም አይነት መደነቃቀፍ እንደሌለ እናስብና የራሳችንን ህይወት ደግሞ መለስ ብለን ስንመለከት መውደቅ መነሳታችንን አስበን ተስፋ ለመቁረጥ እንፈተን ይሆናል ነገር ግን እውነታው ከዚህ የራቅ ነው የአብርሃምን ታሪክ ሄደን ስንመለከት ምናልባት በዚህ በብራያን ምዕራፍ 11 ላይ እምነቱ ላይ ትኩረት ማድረግ ስለተፈለገ ሌላው አልተጻፈም እንጂ ሊጻፍም ደግሞ ቢፈለግ ቦታ ይበቃም እንጂ በተጻፈበት ስፍራ በዘፍጥረት ላይ ደን ስናነብሳለን አብርሃም የወደቀበትን አንድ ሳይሆን ተደጋጋሚ ቦታ እናገኛለን ይሁን እንጂ አብርሃም በወደቀበት ወድቆ አልቀረም ይልቁንም አሁንም በታመነው አምላክ ላይ እምነቱን እያደረገ እምነቱንም አጥብቆ እያያዘ የእምነቱን ጀማሪና ፍጹም አድራገ በመመልከት በእምነቱ እያደገ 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 እንደሄደ እናያለን እስከ ምን ድረስ የተሰጠውን ልጅ አውጥተ ሰዋ በተባለ ጊዜ እንኳን ሳያንገራገር በእምነት ተስፋን በሰጠው በእርሱ ሁለንተናውን አስደግፎ ሊፈጽም ተነሳ ስለዚህ ወገኖች እኔና እናንተም በዚህ እምነት ጎዳና ላይ ስንጓሳለ ብንውድቅ ብንነሳ ተስፋን እንቁረጥ ይልቁንም አሁንም ተስፋን በሰጠው በእርሱ ላይ አይናችንን እናድርግ አሁንም እምነታችን በእሱ ላይ ይሁንና እምነታችንን አጥብቀን እንያዝ እሱም እስከ መጨረሻው ይረዳናል ቀጥለን የምንመለከተው የሙሴን እምነት ነው መቼም ከአብርሃም ቀጥሎ በመጽሐፍ ቅዱሳችን ታሪክ በሰፊው ታሪኩ የተዘገበውና እሱም ደግሞ የተጫወተው ሚና የተነገረለት ሙሴ ነው የሙሴንም ታሪክ በዚሁ ክፍል ላይ ስንመለከት ሳለ በብራያን 11 ላይ ስለ ሙሴም በእምነት እንዴት እንደተወለደ ከዛም በኋላ ደግሞ እንዴት ታላቅን መስዋዕትነት ከፍሎ እንደወጣ ተጽፎልን እናገኛለን የንጉስን ቁጣ ሳይፈራ ነው የሚለው የግብፅን አገር የተወው በእምነት ነበር የማይታየውን እንደሚያየው አድርጎ ጸንቷልና ይላል የሙሴ ህይወት ከመወለዱ ጀምሮ በእምነት ተግባሮች የተሞላ ነበረ ከንጉሥ አዋጅ በተቃራኒ ወላጆቹ ሸሸጉት ይህንን ሲያደርጉም በእምነት ነው ምክንያቱም የንጉሱ ቁጣ የገነፈለበት ጊዜ ነበር ህፃናት ልጆች በተለይ ወንድ ወንዶቹ ገና እንደተወለዱ የሚገደሉበት ያንን የንጉሱን አዋጅ ከቁብ ሳይቆጥሩ በእምነታቸው ሙሴን ሸሸጉት ያም ብቻ አይደለም ደግሞም በባህር ላይ በቅርጫት በተሰራ መተኛው ላይ አድርገው ያንቀሳቀሱት ነበር ይጠብቁት ነበር ያ ሁሉ የእምነታቸው መገለጫ ነበረ ያም ብቻ አይደለም እሱ ደግሞ ባደገ ጊዜ እግዚአብሔር በታምር ከዛ ውሃን ስቶ በቤተ ውስጥ ባሳደገው ጊዜ የግብፅን ዙፋን አልፈልግም አለ የንጉሱን ቁጣ ሳይፈራ የግብፅን አገር የተወው አሁንም በእምነት ነበረ የማይታየውን በመጠማጥም። ግብፅን ጥሎ ሄደ እንግዲህ ይሄ በጣም የሚገርም ነው አሁን ላይ ስናወራው ስንናገረው ይቀላል እንጂ ነገር ግን በዚያን ጊዜ በሙሴ ጫማ ራሳችንን አስገብተን ለማሰብ ጥቂት ጊዜ እንኳን ብንወስድ ይህ ቀላል ውሳኔ እንዳልነበረ እንዴት ያለ ድንቅና ታላቅ መስዋዕትነት እንደሆነ ለመረዳት አይከብድም ከቤተ መንግስት ወደ ምድረ በዳ ከስልጣን ወደ ባርነት እንዴት ያለ መሻገር ነው እንዴት ያለ የድፍረት መውጣት ነው ይህንን ምን አደረገው ካልን አሁንም እምነቱ ነበር የአጥፊው የበኩር ልጆች እንዳይነካ የሚያደርገው አጥፊው የበኩር ልጆችን እንዳይነካ የሚያደርገው የፋሲካ በዓል በተከበረም ጊዜ ሙሴም ሆነ እስራኤላውያን ደሙን በበራቸው መቃንና ጉበል ላይ በመቀባት የተሻገሩት በእምነት ነበረ ከዚያም በመቀጠል የደረቀውን ቀይ ባህር ለመሻገር የቻሉት የባህር መከፈሉ አልበቃ ሲል በደረቅ ተሻገሩት ነው የሚለው ምን ማለት ነው ውሃ የተኛበት ለስንት ጊዜ ውሃ የተኛበትን የባህሩን ወለል እንኳን ሳይቀር እግዚአብሔር ጭቃውን አድርቆ ኮ ሚገርም ነው በጭቃ እንኳን አልተሻገሩ ነገር ግን በደረቅ ያሻገራቸው በእምነት እንደነበረ እናያለን ለአርባ ዓመታት በማያቋርጡ የእምነት ታምራት ተከቦ የኖረ ሰው ነው ሙሴ አለቱን መትቶና ተናግሮ ውሃን እንዲፈልቅ ሲያደርግ እንደገና ደግሞ በእምነት አሁንም መና ሲወርድ ሲመለከት ምን ያላደረገለት ለ እግዚአብሔር ከእርሱ ልምምድ የሚከተሉትን ነገሮች መማር እንችላለን በመጀመሪያ ደረጃ እይታችን በኢየሱስ ላይ ማረፍ አለበት ከሽልማታችን አይናችንን ልናነሳ ያስፈልገናል ይሄ ነው እንግዲህ በጣም ወሳኙ ነገር ብዙ ጊዜ አይናችንን የምናደርገው በሌሎች ሌሎች ነገር ላይ ነው ነገር ግን ለሙሴ በዋናነት በእግዚአብሔር በሰጠው ተስፋ ያንን ነው ብድራቱን ተብሎ የተጻፈለት ትኩር ብሎ የተመለከተው ይህ በጣም ወሳኝ ትምህርት ነው በኢየሱስ ላይ ባለን እምነት ደግሞ ብዙ መከራ ሊደርስብን ይችላል ነገር ግን የሚደርስብንን መከራ ሁሉ ንቀን ማለፍ የምንችለው አሁንም በእምነት ነው ሙሴ ምድራዊ ክብርን ትቶ አይኑን በእግዚአብሔር ላይ ሲያደርግ ያንንም ተከትሎ በወሰደው መስዋዕታዊ እርምጃ ሲወጣ ቀላል ነገር አልገጠመው በጣም ብዙ ችግር ብዙ ችግር ብዙ መከራ ብዙ ከፍታ ብዙ ዝቅታ ገጥሞት ነበር ነገር ግን ሁሉንም ለማሸነፍ አቅም የሆነው አሁንም እምነት ነበረ ቁሳዊ ነገሮች ላይ መጠማጠም እንደሌለብንም አሁንም ከዚሁ ጨምረን እንማራለን ብዙ ጊዜ የኔና የእናንተ ችግር ትልቁ ችግራችን እምነታችን ጥቅም ተኮር ነው ጥቅማችን ሲቀር እምነታችንም ደግሞ እንደዛው ይዋዥቃል ወደኋላ ለማፈግፈግ እንፈተናለን ነገር ግን እምነታችን መሆን ያለበት በስጦታው ሳይሆን በሰጪው ላይ እሱ የሚያደርገውን እንደሚያውቅ ደግሞም ለእኛ ያለው ሐሳብ ሁልጊዜ መልካም እንደሆነ በመረዳት በሚያስቸግር ሁኔታዎች ውስጥ እንኳን መሻገር ይሆንልናል ስለዚህ ከሙሴ የምንማራቸው ትልልቅ ትምህርቶች ብዙ ናቸው ቢሆንም ከነሱ መካከል ልንጠቅስ የምንችለው በእምነት የወሰደውን እርምጃ ነው እምነቱ ደግሞ እንዴት እግዚአብሔር ለታላቅ ነገር እንዲጠቀምበት መሰረት እንደሆነው ነው በህይወታችን ውስጥ በእርግጥም ታምራትን መጠበቅ አለብን በእምነት ስንጓዝ ይህ የተአምር ህይወት እንደሆነ መዘንጋት የለብንም እግዚአብሔር የማይቻለውን እንደሚችል በእኛ ዘንድ ሁሉ ሲዘጋጋ እርሱ ግን የሚከፍተው በር እንዳለው እርግጠኞች መሆን ለእኛ አለቀ ደቀቀ ያልነውን ነገር እግዚአብሔር ግን የስራው መጀመሪያ አድርጎ ሊጠቀምበት እንደሚችል ይህ የተአምር አምላክ የእኛ አምላክ እንደሆነ ማመን ይጠይቃል ሙሴ ያደረጋቸውን ነገሮች ሁሉ እግዚአብሔር በእርግጥም ተአምራዊ አምላክ እንደሆነ ባያምን ኖሮ ማድረግ ባልቻለ ነበር ስለዚህ በህይወታችን ውስጥ ታምራትን መጠባበቅ እንደሚያስፈልገን አሁንም ከዚህ ትምህርት እንማራለን በሶስተኛ ደረጃ የምንመለከተው የረአብን እምነት ነው እንግዲህ ይሄ በጣም የሚገርም ነው በዚህ በእምነት ጀግኖች አዳራሽ ውስጥ ፎቶቸው ተሰቅሎ ከተመለከትናቸው ብዙ ሰዎች መካከል ሁለት ሴቶች ብቻ ነው የምናገኘው አንደኛዋ ሳራ ናት ሁለተኛዋ ረአብ ናት ሳራ የአብርሃም ሚስት ናት የእስራኤል ህዝብ እናት ተብላ የምትጠቀስ ናት ከአብርሃም ጋር ራብ ግን በጣም በአስደናቂ ሁኔታ ወደዚህ የእምነት ጀግኖች አዳራሽ ውስጥ የገባች ናት ሲጀምር ጋለሞታ ተብላ ተብላን የተጠራችው ጋለሞታይቱ ረአብ ነው የሚለው ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም ተብሎ ተጽፎላታል ኢያሱ በዘመኑ ሁሉ እግዚአብሔርን በታማኝነት ያገለገለ ራሱንም የሰጠ ሰው ነበረ ነገር ግን በተቃራኒው ረሃብ ከዚህ ግባ የሚባል መልካምነት ያላት አልነበረችም ነገር ግን ጳውሎስ የያሪኮን መያዝ ባሰበ ጊዜ ስለ ኢያሱ አላወራም ነገር ግን የጠቀሳት እርሷን ነበረ። ምናልባት ብዙዎቻችን የምንጠብቀው እያሱ ይጠቀሳል ብለን ነበረ ዝርዝሩን እያየን እዚህ ክፍል ላይ ስንደርስ ነገር ግን የተጠቀሰችው ረብ ነበረች ለምን ብለን እንጠይቅ ይሆናል ለምንድ ነው እሷ ምክንያቱም ረብ ሳያዩ ለሚያምኑ ሁሉ የእምነት ተምሳሌት ናት ሰማች ሰማና ያለችው መቅሰፍቱን ሰማን የእናንተ አምላክ በግብፅ ላይ ያወረደውን ታላቅነቱን ሰማን ባህር ያሻገረውን ሰማን ድንቅ ታምር አድራጊነቱን ሰማን ሰማች አላየችም ግን ሰማችና ምን አደረገች አመነች አምናም ደግሞ እንደዚሁ ጭንቅላቷን አነቅነቃል ቀረችም ታዘዘች እግዚአብሔርን ያለ ምንም አወላወል መረጠች ይሄ ነው እንግዲህ እሷን በእርግጥም ያለፈ ባግራውንዷ መነሻዋ ምንም ይሁን ምን እግዚአብሔርን ባገኘችና ባመነች ጊዜ ግን ለታላቅ መዳረሻ በቃች ጳውሎስ ስላልጠቀሳቸው ሁሉም ጀግኖች ተመሳሳይ ነገር ማለት እንችላለን ብዙዎች ሊደርስባቸው ያለ ነገር ምንም ይሁን ምን እግዚአብሔርን ለመከተል የወሰኑ ናቸው መትረፍን መዳንን ያልተቀበሉ ናቸው አንዳንዶች በእሳት ውስጥ ተጥለዋላል አንዳንዶች በመጋዝ ተሰንጥቀዋላል ስለ ነጌዴውን በአንበሳ ጉድጓድ ስለተጣሉትም አወራ ሁሉም ሁሉም የሚያመሳስላቸው ነገር ቢኖር በአምላካቸው ላይ እምነታቸውን አድርገው በዚህ ባመኑት ጌታ ታማኝ በሆነው አምላክ ላይ እምነታቸውን አድርገው እነሱም በታማኝነት እስከመጨረሻው የጸኑ ናቸው እንግዲህ እዚህም ላይ ወገኖቼ ለን ብዙ ተስፋ አለን ምናልባት እንደ ረአብኛም መነሻ ታሪካችን መጥፎ ሊሆን ይችላል ያ ሁልጊዜ ወደ አይምሯችን እያመጣ ጠላት ተስፋ የሚያስቆርጠን ሰዎች ልኖር እንችላለን አንተ እኮ እንደዚህ ነበር ከዚህማ ልትወጣ ትችልም ይህ ማንነት ፈጽሞ አይለቅህም እያለ ተስፋ ሊያስቆርጠን ይጥር ይሆናል ግን ራብን እንመልከት ራብ ጋለሙታውን ሳለ ያለፈ ታሪኳ መጥፎ ሆኖ ሳለ ነገር ግን የእግዚአብሔርን ታላቅነት ታማኝነት በሰማች ጊዜ በእርሱ ታማኝነት ላይ አረፈች ያንንም ደግሞ አምላክ ተጠማጥማ በታማኝነት ፀንታ ቆመች ያን ጊዜ ነው እሷም ለራሷ ብቻ ሳይሆን ለቤቷ ሁሉ የመዳን ምክንያት የሆነችው ስለዚህ እዚህም ላይ ትልቅ ትምህርት እናገኛለን ስለ እምነት እምነት የማናየውን እንዳየን መቁጠር ነው እንግዲህ ወደ ጥናታችን የመጨረሻ ክፍል ስንመጣ የእምነት ጀማሪና ፈጻሚ የሆነው እርሱ ክርስቶስ ኢየሱስ እንደሆነ ተገልጾልናል የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት ይላል ዕብራያን መራፍ 12 ቁጥር ሁለት ላይ እምነታችን ጠንካራ ሆኖ እንዲቆይ ማድረግ የምንችለው እንዴት ነው ካልን ኢየሱስን በመጠማጠም ነው ጳውሎስ ከእምነት ሩጫችን ጋር የተገናኙ የኢየሱስን ሁለት ማንነቶች ጠቅሶልናል እንግዲህ ጠንካራ ነው እምነታችን የሚቆየው ኢየሱስን በመጠማጠም እንደሆነ ከገለጸ በኋላ ምንድን ነው የሚያመጣልን ቀጥለው ሁለቱን ነገሮች አስተውሎ ይላ እሱ የእምነታችን ጀማሪ ነው እንደገና ደግሞ የእምነታችን ፍጹም አድራጊ ነው እስቲ በእምነታችን ጀማሪ ስር ያለውን የእርሱን ሚና እንመልከት የእምነትን ሩጫ መጨረሻ የደረሰው እርሱ ብቻ ጌታችን ኢየሱስ ክርስቶስ ብቻ ነው ያንን የእምነት ሩጫ ጀምሮ እስከ ፍጻሜ አድርሶ አሁን በአባቱ ቀኝ የተቀመጠ ስለዚህ በእርግጥም እርሱ የእምነታችን ጀማሪ ነው ፍጹም የሆነው ህይወቱ እኛንም ወደ እምነት ሩጫ እንድንቀላቀል ያስችለናል ወገኖቼ እምነት እኛ አመጠን የምንወልደው ነገር አይደለም ነገር ግን እሱ ራሱ ጌታችንን ስንመለከት ቃሉን ስናጠና ቃሉን ስንረዳ ያ እምነት የሆነናል ለዚህ እምነት ከመስማት መስማት ከእግዚአብሔር ቃል የተባለው እምነት ከኛ በኛ የምናመነጨው ሳይሆን ነገር ግን ወደዚህ ወደ ታማኝ አምላክ አይናችንን ቀና ስናደርግ ወደ ቃሉ ጆሮችንን ስናዘነብል ያን ጊዜ እሱ በውስጣችን እምነትን ይጭርልናል እምነትን ይዘራልናል ያኔ የእምነታችን ጀማሪ እንደሆነ እናውቃለን የእምነታችን መኖር ምክንያትም እሱ ነው እርሱ እምነትን የሚሰጥ ነውና በፊልጵስስ ምራፍ 2 ቁጥር 13 መፈለግንም ማድረግንም በእናንተ ውስጥ የሚሰራ እርሱ ነው ተብሎ የተጻፈውም ለዚህ ነው ስለዚህ ደቀ መዛሙርቱ አሉት እምነትን ጨምርልን በእርግጥም የእምነታችን ጀማሪ እሱ ነው እሱ ባይኖር ኖሮ እምነት የሚባል ነገር ሊኖር አይችልም እምነት ማረፊያ መቀመጫን ይፈልጋል የእምነታችን ማረፊያ ደግሞ ጽኑ የሆነው መሰረት ጌታችን የእምነታችን ጀማሪ ተባለው ክርስቶስ ኢየሱስ ነው እሱ ደግሞ የእምነታችን ጀማሪ ብቻ አይደለም ደግሞ የእምነታችን ፍጹም አድራጊ ነው እንዴት ነው እምነታችንን ፍጹም የሚያደርገው ካለን የከፈለው መስዋዕትነት አንድ ተብሎ የሚጠቀስ ነው እርሱ ለእኛ ብሎ ሁሉን ነገር ተወ ያን ያደረገው እምነታችንን ፍጹም ለማድረግ ነው ኃጢአት ፈጽሞ አላደረገም ስለዚህ እሱ ፍጹም የሆነውን እምነት ገለጠልን እንደገና ሊመጣ ባለው ደስታ አይኖቹ ተተክለው ነበር ይህን ነው የሚነግረን እብራይ ምራፍ ላይ የእምነታችንን ፍጹም አድራጊ እንድንመለከት ከተጠራን በኋላ እርሱ ይላል በፊቱ ያለውን ደስታ በማሰብ ነውር ንቆ በመስቀል ደግሞ ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል በነፍሳችሁ ዘላችሁ እንዳትደክሙ ከአጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን እርሱን አስቡ ከአጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላልና እንግዲህ በጣም ጥልቅ መልእክት ነው እዚህ ጋር የምንመለከተው እንግዲህ እምነታችን የሚጀምረው እሱን ስንመለከት ነው ብለናል የእሱን ቃል ደግሞ እምነታችን በየለቱ እያደገ እየጠነከረ ፍጹም እየሆነ የሚሄደው ደግሞ አሁንም ወደ እርሱ ስንመለከት እሱ የከፈለውን መስዋዕትነት ስናይ የእሱን ፍጹም ህይወት ስንመለከት እርሱ እንዴት አድርጎ በደረሰበት ብዙ ተቃውሞ ተቃውሞውን ሁሉ አሸንፎ በመጨረሻ ለድል እንደበቃ ስናይ ነው ስለዚህ እንግዲህ የእምነታችን ጀማሪ ነው እንደገና ያ የተጀመረው እምነት አድጎ ለፍሬ እንዲበቃ ፍጹም እንዲሆን የሚያስፈልገንን ምሳሌነት ያስቀመጠልን የሚረዳንም ጌታ እሱ እንደሆነ ከዚህ ላይ እንመለከታለን አዎ ለመረዳት የሚያስቸግር ጉዳት ተሸከመ ዛሬ እኔና እናንተ በመከራ ውስጥ ስናልፍ እምነታችንን የሚፈትን ነገር ሲገጥመን አሁንም ወደ እርሱ ተመልክተን እምነታችንን ከመጣል ይልቅ እምነታችንን አጥብቀን መያዝ እንችላለን በነፍሳችን ዝለን ስንደክም እንደገና እርሱን በማሰብ ልንጸና ልንበረታ እምነታችን ከአንድ ደረጃ ወደ ሌላ ከፍ ፍጹም እየሆነ ሊሄድ ይችላል ይሄ ነው እንግዲህ በጌታችን በኢየሱስ ክርስቶስ የተሰጠን ትልቅ በረከት በእርሱ ላይ ባለን እምነት ምሳሌውን እንከተላለን አይናችንን በእርሱ ላይ እንተክላለን በእምነት ወደፊት እንሄዳለን የሰጠንን ተስፋዎች እናምናለን የሰጠንን ተስፋዎች እናምናለን ዛሬ ምናልባት እምነታችን በእርሱ ላይ በነበረን ተስፋ ጀምሮ ነገር ግን ከምናልፍባቸው የተለያዩ አስቸጋሪ ሁኔታዎች የተነሳ ቀብን ብንኖር በነፍሳችን ዝለን የደከምን ብንኖር አሁንም አይናችንን መልሰን ወደ እሱ እንዳይናድርግ በእርሱ ላይ እንትከል ያን ጊዜ የእምነታችንን ፍጹም አድራጊ እሱን እንመለከትና በእሱ ደግሞ እንደገና በርትተን ጉዞችንን እንቀጥላለን እምነታችን ከማነስ ወደ መብዛት ከመደብዘዝ ወደ ማብራት ይሻገራል አዎ የእምነታችን ጀማሪ ነው እሱን በማየት እምነታችን ይጀምራል ደግሞም የእምነታችን ፍጹም አድራጊ ነው አሁንም እሱን በማየት እምነታችን ከአንድ ደረጃ ወደ ሌላ ደረጃ እያደገ ይሄዳል አዎ በክርስቶስ ትምህርት ቤት ውስጥ ታማኝ ተማሪዎች ለመሆን አልሙ ህይወታችሁ ከመለኮታዊው ንድፍ ጋር ለመስማማት በየቀኑ ተማሩ አይናችሁን ወደ ሰማይ አቅኑ በክርስቶስ ወደ ሆነው ታላቅ የመጠራታችሁ ሽልማት ምልክት ገስግሱ የክርስቲያንን ሩጫ በትግስት ሩጡ ወደ እግዚአብሔር ቅረቡ የመጀመሪያውን ደረጃ ወደ ላይ ለመውጣት ፍላጎት ካላችሁ እጁን ዘርግቶ እናንተን ሲረዳ ታዩታላችሁ ይለናል ይሄ ተስፋ ቃል እንጸልይ እግዚአብሔር አባት ሆይ እናመሰግናሃለን በዚህ ቃል ደግሞ ስላስተማርከን አሁንም እምነታችንን በአንተ በህያው አምላክ ላይ አድርገን እስከ መጨረሻው ፀንተን እንድንቆም እርዳን የእምነታችን ጀማሪ አንተ እንደሆንክ እንድናስተውል የእምነታችን ደግሞ ፍጹም አድራጊም አንተ እንደሆንክ እንድንረዳ በዚያም ደግሞ ያረፈ ህይወት በእምነት የምናድግበትን ልምምድ አንተ ስጠን ማንኛውንም ነገር በእምነት ማሸነፍ እንደምንችል ስትናገር ለሚያምን ሁሉ ይቻለዋል ብልሃልና ያንን የሚያስችለውን እውነተኛውን እምነት መሰረቱ አንተ የሆን ከሆን እንድትሰጠን እንጸልያለን ይህንን መልእክት የሚሰሙ በነፍሳቸው የዛሉ ጌታ ሆይ እምነትን ከአንተ የሚፈልጉትን ሁሉ አንተ እንድትዳስስ በዚህም ቃል እምነት እንድትሆናቸው መስማት ከእግዚአብሔር ቃል እምነትን ያመጣል ተብሎ እንደተጻፈው ያንን በህይወታችን እንድንለማመድ እርዳን በጌታ በኢየሱስ ስም አሜን